ውዶቼ እንግዲህ ይሄ ለቶንሲል፣ ለሳል፣ ለአስም የምንጠቀመው ብዙዎች የጠየቃችሁ ለእናንተ መልስ ነው። እንግዲህ እዚህ ጋር እንደምታዩት ቀይ ሽንኩርትን ሁለት ቦታ እንቆርጠውና ግማሹን ነው ለአንድ ብርጭቆ የምንጠቀመው ማለት ነው። አሁን ይህን ጎረድ ጎረድ አድርጌ በንጹህ ብረት ድስት ውስጥ እጨምረዋለሁ። በዚህ አጋጣሚ የብዙዎቻችሁን ጥያቄ መልስ ባልሰጥም ባልጽፍም በቴክስት ግን የሁላችሁንም እያየው ነው። በተራ በተራ የሁላችሁንም መልስ በቪዲዮ ነው የምመልሰው እና አንዳንዶቻችሁ ያላየው ጥያቄያችሁን ያልሰማው ይመስላችኋል እና አይዟችሁ መልሳለሁ። ገና የአያቴ መድኃኒቶች መጽሐፉ ገና አልተነካም፣ ጀመርኩኝ እንጂ ገና አልተነካም። በጣም ብዙ ብዙ መድኃኒቶች ነው የምንሰራው ወደፊት። አይዟችሁ። አሁን እዚህ ጋር እንደምታዩት ቀይ ሽንኩርቱን ግማሹን ከጦስኝ ጋር አንድ ላይ ቀቅዬ አበስለዋለሁ። ልብ አድርጉ፣ ጦስኝና ቀይ ሽንኩርት ነው። ከዛ እንደዚህ አፍልተን እናወጣውና ቀዝቀዝ ሲል ማለት በጣም እንዳያቃጥላችሁ፣ ቀዝቀዝ ካለ በኋላ ማታ ከመተኛታችሁ በፊት ጠጥታችሁ አንድ ሲኒ ማለት ነው መተኛት። መጨረሻ ላይ ነው ልትተኙ ስትሆን ይህንን ውድ የምትጠጡት። ከዛ በጣም ለውጥ ታገኙበታላችሁ። በተከታታይ ለሶስት ቀን ደግሞ ደጋግሙት ማለት ነው። በትልቅ ለውጥ ታገኙበታላችሁ ውዶቼ፣ ተጠቀሙት። ሀሳብ አስተያየታችሁን፣ ጥያቄያችሁን ደግሞ እንደተለመደው በኮመንት ስር አስቀምጡልኝ። ከማዘጋጀት ወደኋላ አልልም። አሁን እዚህ ጋር እንደምታዩት እንግዲህ ይኸው ግማሽ ብርጭቆ ነው። ሲፈላ ይቀንሳል። አንዱ ብርጭቆ እያፈላችሁት ሴት ውሃው ይቀንሳል። ግን ይሄ ራሱ መድኃኒት ነው። ግማሽን ብርጭቆ ቢሆን መድኃኒት ነው። ይህን ጠጥታችሁ ማደር። መልካም የተባረከ ጊዜ ይሁንልን።